سلام سلام تمال سمتنا الزعر دمو لقرات مصر وتنسرا بكلمية دستاتش اللي كولت سكسوست شنكورت عدكن شنكورتاتشن بدن بارغن انا قلو اللانا كزان شنكورتاتشن انكتنن اندقنا بانفالوتو بتاع من دي بس للن انا رقو اللان اندزي كابسل نبوالا براون كالر سيز اللن عند سوستن يا زهيد جمرن انديو نج شنكورتنا جنجي بلي ركك بمارك عبرن شنكورتاتشنن بدن بارغن انا قلو اللان ويم دمو انا بس لالن بدن بارغن كابسل نو بوحالا የሚያስፈልገንም መጠን ያህል የቲማቲም ሶስ በማድረግ በደንብ ባርከን ሶሳችንን ከሽንኩርቱ ጋር እናበስለዋለን። ሽንኩርቱ የቲማቲም ሶስ ጋርሊኩ በደንብ ሲበስልልን የቲማቲም ድልህ በማድረግ በደንብ ባርከን እናዋህደዋለን። የቲማቲም ድላችን እንደዚህ ቀስ በቀስ ውሃ እየጨመረን በደንብ ባርከን እናቁላለዋለን ወይም እናበስለዋለን። በመከተል ቅመሞች እንጨምራለን ቁንዶ በርበሬ የተፈጨ ጅንጅብል እንዲሁም መከለሻ በመጨመር በደም ካበሰልነው በኋላ ሁለት ማንኪያ በርበሬ በመጨመር እናበስለውና መስራችንን ጨምረን መስራችንንም እንደዚህ ምስሉ ላይ በመታየት መንገድ በደም ባርገን አዋህደን ውሃ ጨምረን ከእንደገና በደም ባርገን በማዋሃድ መስራችንን እናበስልና መስራችንን ከድነን አብስለን ልክ እንደዚህ ቆንጆ ሆኖ ሲደርስልን አውጥተን እናቀርባለን። በስተመጨረሻም ምስራችን እንደዚህ ከሽሮ ከአትክልት ከፍርፍር ጋር አቀርበን እንመገባለን። ናው ቢስሚላህ